ወስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የሀያሉ አምላክ የሰራዊት ጌታ የእግዚአብሔር ልጆች ሰላም እግዚአብሔር ከኔም ከናንተም ጋር ይሁን እንደምን አላችሁ የእግዚአብሔር ሰላም የድንግል ማርያም ልጅ የመላእክት ጥበቃ የቅዱሳን ጻድቃን በረከት ይደርባችሁ አያሉ አምላክ እግዚአብሔር ከመከራ ስጋ ከመከራ ነፍስ ሰውሮ ሀብተ ስጋ ሀብተ ነፍስን ለሁላችን እንዲያድለን የእሱ ቅዱስ ፍቃድ ይሁንልን ረድኤት እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው የእግዚአብሔር ቃል በመዝሙር ዘጠና አንድ ላይ ቁጥር አንድ ቁጥር ሁለት እና ቁጥር ሶስትን ይሆናል በመጀመሪያ እንድሚገርም ነገር ልንገራችሁ የእኛ መጽሐፍ ቅዱስ አለም ላይ ካሉ መጽሐፍ ቅዱሳት ካቶሊኩ ከሚጠቀመው ፕሮቴስታንቱ ከሚጠቀመው የኦርቶዶክሱ መጽሐፍ ቅዱስ ልዩነት አለው ይልቁንም ደግሞ የኦርቶዶክስ ስንልም ደግሞ እንደኛ እህት አብያተ ክርስቲያናት የሚባሉት እነ ወይም ደግሞ ሌሎቹ ሳይቀሩ የሌላቸው እኛ አለን ለምሳሌ መዝሙር ዘጠና አንድን በኢትዮጵያ መጽሐፍ ቅዱስ ላይ ወይ በግዕዙ ላይ ብትመለከቱትና በሌላው ላይም ብታዩት አንድ አይደለም ሲጀምር መዝሙር ዘጠና አንድ አርፍተ ነገር ተገንጥሎለታል አንድ መስመር በእኛ ደግሞ በኦርቶዶክሳውያኑ በኢትዮጵያ ቤተክርስቲያን በኤርትራ ክርስቲያን መዝሙር 91 ሲጀምር ይሄይስ ተአምኖ በእግዚአብሔር ብሎ ነው የሚጀምረው ይሄም ማለት በእግዚአብሔር መታመን ይበልጣል በእግዚአብሔር ማመን ይሻላል ብሎ ነው የሚጀምረው ይሄ በሌላው አለም የለም ቀጥታ ሲጀምር እግዚአብሔር ማመስገን መልካም ነው ብሎ ነው የሚጀምርላችሁ ስለዚህ ይሄ እንዳልኳችሁ በእኛ ስያሜው ራሱ የካህናቱ የሚያውቁት ነው ርዕስ ርዕስ አለው ሁሉም እና ይሄ መዝሙር ዘጠናን ሲጀምር ይህይስ ተብሎ ነው የሚታወቀው እንዳለ ሙሉ ከዛ በኋላ ያሉት ሲሰየም ይህይስ ተብሎ እስተሚቀጥለው ድረስ ተሰይሟል ይሄ ያልኳችሁ ቃል ግን በሌላው የለም ስለዚህ በግዕዙ ላይ ያለውን እውነተኛውን ምስጢር እንድትረዱት እንድታውቁት ስለሆነ ምንም ቃል ሳይጎልባችሁ ዳዊት የተናገረው ሳይጎልባችሁ ነቢያት የተናገሩት ሳይጎልባችሁ ሐዋርያት የተናገሩት ሳይጎልባችሁ ታገኛላችሁ ይሄን ለልባሞች ነው ምለው ልባም ሰዎች ይህንን ማወቅ ይኖርባችኋል ልባም ሰዎች ውቀትን የምትወዱ እምነታችሁን ሀይማኖታችሁን የምትወዱ የእግዚአብሔር ሰዎች ይህን ስታቁት ደስ እንደሚላችሁ አምናለሁ ስለዚህ ሌሎች ደግሞ ይህን ትምህርት የምትከታተሉ የሌላ እምነት ተከታዮችም ካላችሁ ልዩነቱን እንድታቁት ብዬ ነው የእኔ ለኦርቶዶክሱ ብቻ አይደለም የማስተምረው በማስተምርበት ጊዜም ደግሞ በሌላ እምነት ያላችሁ ሰዎች በእውነት እየመረመራችሁ የማስተምረው ትምህርት ከመጽሐፍ ቅዱሱ ጋር አንድ ነው ወይ የሚለው መመርመር የራሳችሁንም መመርመር ያስፈልጋል እና ስለምትሰሙኝ ደስ ይለኛል እግዚአብሔር ያክብራችሁ እውነታውን ደግሞ ስናቀው የበለጠ ወደ አምላካችን የምናደርገውን መንፈሳዊ ጉዞ ስለሚያጠነክርልን ከዚህ የተነሳ ይሄንንም ገልጬላችሁ ልለፍ ብዬ ነው እንግዲህ የዛሬው ትምህርት ድንገት በረከት ለማግኘት ድል ለማግኘት ጸጋ ለማግኘት በጉልበት የምታስቡ ሰዎች ካላችሁ በጦር ኃይል የምታስቡ ሰዎች ካላችሁ እግዚአብሔር የሌለበት ጉልበት ጉልበት እንዳልሆነ እግዚአብሔር የሌለበት ትጥቅ ትጥቅ እንዳልሆነ እግዚአብሔር የማይጠብቀው ከተማ በወታደር እንደማይጠበቅ ሁሉን ማድረግ የሚችል እግዚአብሔር መሆኑን ማመን ቀዳሚ መሳሪያ መሆኑን እሱን እንድንረዳ ነው ስለዚህ ልበ አምላክ ዳዊት ህዝቅያስን እያነሳ እንዴት ኃይል እንዳገኙ እንዴት ጠላት ሰናክሬምን ድል እንደመቱ ሲገልጽልን በመዝሙር አንድ ላይ እንዳልኳችሁ አማርኛው ላይ እንዲህ የሚል ተጽፏል እግዚአብሔርን ማመስገን መልካም ነው ልዑል ሆይ ለስምህም ዝማሬ ማቅረብ በማለዳ ምረትን በሌሊትም እውነትህን ማውራት አስር አውታር ባለው በበገና ከምስጋና ጋርም በመሰንቆ እንዲህ የሚል ቃል አለው አቤቱ በስራህ ደስ አሰኝተኛልና በእጅ ስራ ደስ ይለኛልና ብሎ አቤቱ ስራህ እጅግ ትልቅ ነው ሀሳብህም እጅግ ትልቅ ነው ሰነፍሰው አያውቅም ልብ የሌለውም ይህን አያስተውለውም ብሎ ኃጢአተኞች እንዴት እንደ ሳር ቢበቅሉ እንዴት ደግሞ እንደሚጠፉ ጻድቃን ግን እንዴት እንደሚያብቡ ፍሬ እንደሚያፈሩ እንደገና ደግሞ ጠላት ቢነሳ አይኖቻችን በጠላቶቻችን ላይ ጆሮቻችንም በነሱ ላይ የሚደርሰውን እግዚአብሔር የሚያደርጋትን ድንቅ ነገሩ እንደምንሰማ ይናገራል በግዕዙ ላይ ይህይስ ተአምኖ በእግዚአብሔር ወዘምሮ ለስምከ ልዑል ወነጊር በጽብሃ ምረተከ ወጽድቀ በሌሊት ይላል በአሰርቱ አውታሪሁ መዝሙረ ማህሌት ወመሰንቆ እንዲህ እያለ የእግዚአብሔርን ስም በእርሱ መታመን የተሻለ እንደሆነ ይናገራል ማመስገንም ለልዑል ክብር እንደሆነ ይናገራል በዚህ ውስጥ እንዳልኳችሁ ዛሬ የምናየው ብዙ ጊዜ አንዳንዴ የምንፈልገው ነገር አለ የጎደለን ነገር አለ ሁልጊዜ ጊዜ የጎደለ ነገር ይኖራል የምንፈልገው ነገር ይኖራል ይህን የምንፈልገውን ነገር ኬት እናግኘው እንዴት እናግኘው በዮሐንስ ወንጌል ምዕራፍ አምስት ላይ ያለው 38 ዓመት ሙሉ የተኛው መጻጉ እንዴት ድህነት አገኘ 38 ዓመት ሙሉ ለምን አላገኘም ማንን ሲጠብቅ ነው ልብ አምላክ ዳዊት ምን አለ ይሄ ተአምኖ በእግዚአብሔር እንደነሰራ ክሬም በፈረስ በሰረገላ በጦር በሀይል ከመታመን በእግዚአብሔር መታመን ማመን ይበልጣል ይሻላል አለ ይሄይስ ይሻላል ይበልጣል ይመረጣል ያ ታዲያ ጌታ በጸበሉ ስፍራ ያገኘው 38 ዓመት ሙሉ የተኛው በሽተኛ ስምንት አመት ሙሉ የተኛው ሰው ሲጠብቅ ነው 38 ዛሬ ብዙ ሰዎች ቶሎ ነገራችሁ የማይፈጸመው ለምን ብላችሁ መመርመር ያስፈልጋል እንዴት ይህን ያልልም የቆጠረ እንዴት 38 ሆነ 38 አመት ሙሉ የብረት አልጋ ላይ ተኝቶ ጸበል ስፍራ ማን ነበር የጠበቀው በሚወርደው መልአክም አይደለም ኮ መልአክ ይወርድና ውሃውን ይባርከዋል ሲባርከው ቀድሞ የገባ ሰው ይድናል ዘመድ ያላቸው ዘመድ ይዟቸው ወደ ባህሩ ይከታቸዋል ይገባሉ ይሄ ሰው በሚወርደው መልአክም እንደው ሲወርዱ ሀሁን ሲባርከው ረኔ ንካኝ ማለት እኮ ይችላል ረዳብሰኝ ረ በብርሃን መስቀል እኔንም ንካኝ ፈውሰኝ ማለት ይችላል ግን ሰው ነበር የሚጠብቀው ሰው ነበር የሚጠብቀው ሰዎች መጥተው ዘመዶቻቸውን ወደ ጸበሉ እያስገቡ ሲፈወሱ ያያል ረንደው ባካችሁ እኔንም ብሎ ለምኖ ሊሆን ይችላል ማንም ዞር ብሎ ያየው የለም ስለዚህ የመከራው ውድሜ ረዘመ የህመሙ ሰዓት ረዘመ የፈውሱ ቀን ራቀ ሰሳ ስምንት ዓመት ሙሉ ተጨነቀ አይእምሮው እስቲቀየር ልቡናው እስቲቀየር ወዶም ባይሆን ተገዶ ጸበሉ ሳር ዳር ተኝቷል ያችን ወዶም ባይሆን ወዶ 38 አመት ሙሉ በጸበሉ ዳር መተኛቱን ግን እግዚአብሔር ያውቅለታል አንዳንድ ሰዎች ሳትወዱ ለጸሎት የምትቆሙ ትኖራላችሁ ሳትወዱ የእግዚአብሔር ቃል የምትሰሙ ትኖራላችሁ በዛ ውስጥ ግን እግዚአብሔር ደግ ነገሩን ያደርጋልና ደጉን ያደርግላችሁ ለሁላችሁም ይሄ ሰው ግን 38 ዓመት ሙሉ ተኝቷል ልብ አምላክ ዳዊት ይሄይስ ተአምኖ በእግዚአብሔር በእግዚአብሔር ማመን ይበልጣል ይሻላል ይመረጣል ይሄ ሰው ግን እንዳልኳችሁ ሰው ሲጠብቅ 3 8 ዓመት ሙሉ ስለ ሀገራችሁ ጸሎት ስታደረጉ ስትለምኑ ሰው ነው የምትጠብቁት እግዚአብሔር ነው የምትጠብቁት እስቲ ለራሳችሁ መልሱን ስጡ ብዙ ሰው እሺ ብዙ ሰውስ ማንም የሚጠብቀው በእውነት እግዚአብሔርን ነው እየጠበቀ ያለው ስለ ሀገሩ ስለ ቤተ ክርስቲያኑ ስለ ድሆች ስለ ምስኪኖች እግዚአብሔርን እየጠበቀን ያለው ይሄ ትውልድ በእውነት ነው ወይስ በራሱ ጉልበት ተመክቷል ወይስ በሚመጡ የፖለቲካ መሪዎች ተመክቷል መልካም ስራ እንኳ ሳይ የሚያመሰግን ትውልድ እኮ ነው ትውልድ መልካም ስራ ያላቸውን ደግሞ እኮ ለመቀበር የሚነሳ ትውልድ ነው ይሄ ትውልድ ደግ ነገርን እኮ የማይተባበር ትውልድን የበዛው በዚህ ዘመን ላይ ስለዚህ እንዴት ነው የረዘመው የሀገራችን መከራዋ እንዴት ነው መከራ የበዛው በቤተ ክርስቲያን ላይ ብሎ መመርመር ያስፈልጋል እያንዳንዱ ወደ ራሱ መመለስ አለበት ይህይስ ተአምኖ በእግዚአብሔር ማለት አለበት በእግዚአብሔር ማመን ይመረጣል በእግዚአብሔር መታመን ይሻላል በእግዚአብሔር መታመን ይበልጣል ማለት አለበት የሰውየውን ታሪክ የምታውቁት ነው ክርስቲያኖች እግዚአብሔር የባርካችሁ ይቀድሳችሁና ጌታችን አንድ ቀን ወደ ጸበሉ ስፍራ ሄደ ነው የሚለው ቅዱስ ዮሐንስ በወንጌሉ ሲጽፍ አምስት ላይ ወደ ሰሊሆም ወደዛችሁ ወደ መጠመቂዋ ስፍራ ወደ ቤተሳይዳ የበጎች በር በሚሏ ስፍራ ወዳለችው የመጠመቂያ ስፍራ መጣ ያ ተኝቷል አየው ብዙ ዘመን እንደዚህ እንደሆነ አውቋል ያውቃል ማንም እንዲነግረው አያስፈልግም ጌታችን መድኃኒታችን ኢየሱስ ክርስቶስ ልብና ኩላሊትን የሚመረምር ነው ያው 8 38 ዓመት ሙሉ እንደተኛ ያውቃል ለምን ያን ያህል እንደተኛም እሱ ያውቃል ሰውየው ራሱ አላወቀም አንዳንዴ ችግራችንን አናውቀውም ችግራችንን ስለማናቅ ድህነታችንን አናቀውም ሰውየው የመኪና ቁልፍ ጠፈዋሉ የመኪና ቁልፍ ጥሎ መብራት ላይ መንገድ ላይ አስፓልት ላይ ይፈልጋል ሰዎችም መጥተው ያፋልጉት ጀመር ፈለጉ ፈለጉ አጡ አንዱ ምን አለው እንዴ እርግጠኛ ነው እዚህ የጣልከው ቁልፍን አለው አይ እዚህ ጋር ለም የጣልኩት የነ የጣልከው እዛ ጋራዡ ጋር አካባቢ ነው የጣልኩት እና ታዲያ እዚህ ጋር ምንድን ነው እየፈለግ ሰአትን የምትፈጀው እኛንም ሰአታችን የምታቃጥለው አይ እዚህ ጋር ስለሚታይ መብራት አለ ብዬ ነው መብራት የመሰለ ነገር ሁሉ መብራት አይደለም የሚያብለጨልጭ ነገር ሁሉ ብርሃን አይደለም አርቴፊሻል የሆነ ማንሜድ የሆነ ሰው ሰራሽ የሆነ የሚያበለጨልጭ የሚለቅ አለ አንዳንድ ሰዎች እንደዛ ናቸው ባህርያቸው ደብቀው የውስጥ ባህርያቸው ደብቀው የላያቸው ብርሃን እንዲታይ ብቻ የሚፈልጉ ውስጣቸው ቅሚያና ምኞት የተመላ ፈሪሳውያን አሉ ማቴዎስ 23 ስትመለከቱ በወንጌሉ የምታነቡት ምንድን ነው እናንተ ፈሪሳውያን ግብዞች ውስጣችሁ ቅሚያና ምኞት ተመልቶ ላያችሁ ግን እውነተኛ መስሏል በልብስ ብርጭቆውን ውስጡን ሳታቱ ውጭውን አጥባችሁ ትጠጣላችሁ ግብዞች ሳህኑን ውስጡን ሳታጡ ውጭውን አጥባችሁ ትጠጣላችሁ እውር ግብዝ ፈሪሳዊ አትድኑም ሰዎችንም አታድኑም የተለሰነ መቃብር ትመስላላችሁ መቃብር ላዩ በቀለም በኖራ አምሯል ተዋል ውስጡ ግን አጥንት ክርፋት ሽታ ነው ያለው እናንተም ላያችሁ ባለባ ተውቧል። ውስጣችሁ ግን ቅሚያና ምኞት መልቶታል አብዛኛው ዛሬ ችግሩ ቅሚያና ምኞት የመላቸው ሰዎች ቂምና በቀል የመላቸው ሰዎች ወንጌልን ይዘው ሲነሱ ያኔ ቤተ ክርስቲያኗ ትጠፋለች ያኔ ነው ክርስቲያኖች የሚታረዱት ያኔ ነው መከራ የሚጸናው ያኔ ነው ቤተ ክርስቲያኗ ለዘላለም ብትኖርም ታሪክን ተመልከቱ አልጄሪያ ሙሉ በሙሉ ኦርቶዶክስ የነበረ ቱኒዚያ ሙሉ በሙሉ ኦርቶዶክስ የነበረ ሞሮኮ ሙሉ በሙሉ ኦርቶዶክስ የነበረ ተርኪ ሙሉ በሙሉ ኦርቶዶክስ የነበረ ግብፅ ሙሉ በሙሉ ኦርቶዶክስ የነበረ አይደሉም ዛሬ የእኛም እጣ እንዲሁ ነው የሚሆነው በሰው ስንታመን በራሳችን ኃይል ስንታመን ውስጣችን ቅሚያና ምኞት ተመልቶ የውሸት ስንበረከክ የውሸት ተንሱ ለጸሎት ስንል የውሸት ምስለ መንፈስ ስንል ይሄ ነው እኛን የሚጎዳል ተመለሱ መለሳለሁ የሚለው እግዚአብሔር ከልባችን ስንመለስ ነው በሆሴ ምዕራፍ ስድስት ነቢዩ የሚነግረን በእውነት ስንመለስ እግዚአብሔር ይመለስልናል አፋችን ቅሚያን ተንኮልን ተመልቶ ልባችን ቅነት ጠፍቶ ቄምና በቀልን አዝሎ እንደ ፈሪሳውያን ልባ ችን ቆሽሾ ላያችን አእምሮ ብንወጣ እግዚአብሔር ውስጥን ያያል ይፈትን ልበ ወኩለያተ ነው እግዚአብሔር ልብና ኩላሊትን ይፈትናል ይመረምራል ከመረመረ በኋላ ደግሞ ፍርድ ይሰጣል ይሄ ይስተአምኖ በእግዚአብሔር በእግዚአብሔር ማመን በእግዚአብሔር መደገፍ በእግዚአብሔር ላይ መጠጋት ይሻላል ይመረጣል ይበልጣል እነ ሰናክሬም መካሉ። የመካሉ ስለዚህ እግዚአብሔር ዛሬ ሊያድነን ወደኛ በሚመጣበት ጊዜ ለመዳን ዝግጁ ነን ወይ ራሱ ለምንድን ይሄ ሁሉ መከራ ይረዘመው አንዳንድ ሰዎች ትጠይቃሏች አቻ አይደለ ስለ ሀገራችሁ ስታዝኑ ስለ ክርስቲያናችሁ ስትጨነቁ ስለ ሰው ልጆች ስታዝኑ ቅኖች ሆናችሁ ስትጨነቁ ለምንድን ነው ብላችሁ ታስባላችሁ እግዚአብሔርን በእውነት አለመነው በቅንነት ነውም። በትዕቢት በክፋት ሃሜት ገና አልለቀቀንም? እስቲ በዚህ ሱባኤ ውስጥ አሁን ይህን ትምህርት የሰማችሁ ድንገት ሌላ ቀን እየሰማችሁ ያላችሁት በፍልሰታ ውስጥ ነው ያስተማርኩት ነሐሴ 11 ቀን ነው ይህን ትምህርት ያስተማርኩት በዚህ ፍልሰታ ውስጥ እስቲ እናንተም ሌላ ጊዜ የምሰሙት ፍልሰታን ጾምን ሱባኤን አጠቃላይ እግዚአብሔርን እያደመጣችሁ እግዚአብሔርን እየሰማችሁ ነው ያለፋችሁት አሁን እስ ያላችሁት በእውነት እግዚአብሔርን እየሰማችሁ ነው ምን እየሰማችሁ ነው ሶሻል ሚዲያው እንደሆነ በየቀኑ የሚያወራው ተራ የሆነ ጠፊ የሆነ ሀላፊ የሆነ የዓለምን ጭቅጭቅ የሰዎችን ጭቅጭቅ አሁንማ የሰው ገበናም ሳይቀር ክርስቶስ ኃጢአት ሸፋኝ ነው እግዚአብሔር ኃጢአት ሸፋኝ የሰው ኃጢአት ሳይቀር የሰው ታሪክ ሳይቀር እከሌ እንዲሆነ እከሌ እንዲሆነች ስድብ ሀሜት ክፋት ቅናት ምቀኝነት አድመኝነት ሴረኝነት ይሄ ነው የሚሰማው ይሄ ትውልድ ታዲያ ይድናል በሱባኤው እንኳን ያላረፈ አፍ ይድናል በሱባኤው ያላረፈ አይን ይድናል በሱባኤው ያላረፈ ጆሮ ይድናል በሱባኤው ያላረፈ እጅ ይድናል በሱባኤው ያላረፈ እግር ይድናል በሱዋኤው ያላረፈ ልቡና ይድናል በሱዋኤው ያላረፈ አእምሮ ይድናል አይመስለኝም ጌታም አላለም ደግ ሰው አልቋል አድነኝ ያለው ዳዊት በመዝሙር 11 ላይ ይሄንን ነው ይህዝ በከንፈሩ ያመልከኛል ያለው ነቢዩ የተናገረው ይሄንን ነው በልቡ ግን ይክደኛል የአፍ ነው በሰው መመካት በፖለቲካ መሪዎች መመካት ከሌ በዚህ በኩል ቢመጡ ጥሩ ነው ከሌ በዚህ ቢነሱ ጥሩ ነው እናንተ ክርስቲያኖች ከሆናችሁ እግዚአብሔርን ደግሰው ሰው አትሉትም አንዳንድ ሰዎች ይበሳጫሉ እውነተኛ እግዚአብሔር ቃል ስንናገር የሚበሳጩ ሰዎች አሉ ይናደዳሉ የሚሆነውን ጥቅማቸውን አላወቁትም ቁልፉ የት ጋር እንደወደቀ እንዳላወቀው ሰው ራሳቸው ደክመው ሰው የሚያደክሟሉ የከሌ ክልል እንደዚህ አይነት ሰው መረጠ ይሄ ሰው እንዲሆን ይችላል ጀርባው ምንድነው የከሌ እንደዚህ መረጠ ክርስቲያኖች ወደ እግዚአብሔር ጩሁ ዝናብ የሚያዘንበው ፀሐይ የሚያወጣው ጨለማና ቀንን የሚያፈራርቀው ሃያሉ አምላክ እግዚአብሔር ቀን ነገር ያረጋል እንግዲያው ይሄ ሁሉ ደግሞ የሚሆነው እንደኛ ጸባይ ነው ሁለት አይነት ነፋሳት አሉ በእኛ ትምህርት ሌላ ቀን ነግራቸዋለሁ 12ቱ ነፋሳት ምን እንደሚያመጡ አራቱም እንደሚያመጡ ስምንቱም እንደሚያመጡ ስለዚህ ዳዊት ልብ አምላክ በረከቱ ይደርባችሁ ይሄ ይስተአምኖ በእግዚአብሔር በእግዚአብሔር መደገፍ በእግዚአብሔር ማመን በእግዚአብሔር መታመን ይበልጣል ይሻላል ይመረጣል ይልቃል ያ የቤተ ሳይዳው የ38 ዓመት በሽተኛ መጻጉያ ምስኪን 38 ዓመት ሙሉ ቆይቶ ጌታ ሄደና ልትድን ትወዳለህ አለው አዎ ልትድን ትወዳለህ አስፈቅዶ ነው የሚያደነው መዳን እንወዳለን እውነት እውነት መዳን እንወዳለን አንዳንድ ጊዜ እውነት ሰዎች ከችግራቸው መውጣት ይፈልጋሉ ከችግራችን መውጣት ኮ ከፈለግን ችግሩን ማወቅ አለብን መፍትሄው እንድናቀው ችግሩ መታወቅ አለበት እንፈልጋለን ወይ የማይፈልግ ሰው ሰላም እኮ የማይስማማው ሰው አለ የማይስማማቸው ሰዎች አሉ ሰላም ቤተክርስቲያን አንድ በመሆኗ እኮ የማይስማማቸው ሰዎች ይኖራሉ ፍቅር ሲመጣ የማይስማማቸው ሰዎች ይኖራሉ የጠብ ሰዎች ጠብ እንዲኖር ደስ የሚላቸው ሰዎች ይኖራሉ በተለይ አንዳንድ ጊዜ የግል ዜና አቅራቢ የሆኑ ሰዎች ራሱ እንደው ጠብ ከጠፋ ችግር ላይ የሚወርቁ ይመስለኛል እናንተ ደግሞ ሙሉ በሙሉ ጆሯችሁን ሰታችኋል ልባችሁን ሰታችኋል ለጸሎት አስር ደቂቃ መቆማት ችሉ አንድ ሰዓት ንትርቅ ትሰማላችሁ እግራችሁ አምስት ደቂቃ በእግዚአብሔር ፊት ለጸሎት መቆማቅቶታል እግሮቻችሁ በክፋት ቦታ ቆመዋል ጆሮቻችሁ ኃጢአትን ይሰማሉ አይኖቻችሁ ሩቅሰት ያሉ አፋችሁ ሀሜተኛ ነው እግዚአብሔር ይጸየፋል ምንድን ያለው እናንተ ካህናት አለ በነቢዩ ሚልኪያስ ሚኪያስም ይናገራል እንዲሆናችሁ የምትጸልዩትን ጸሎት እኮን ያለው እየሰማችሁ ነው ምመና እንዲሆናችሁ የምትጸልዩትን ጸሎት ፊታችሁ ላይ ፋንድያ አድርጌ እበትነዋለሁ ነው የሚለው ጸሎትህ ፋንድያ ሆኖ ነው የሚበተነው ጸሎትሽ እንደ ፋንድያ ነው የሚታየው ወደ እግዚአብሔር ቤት አያርግም እንኳን እንደመና ሊደርስ የቤትሽን ጣር አያልፍም የቤትን ጣር አያልፍም አንደበት ቆሽሾ ልቡና ቆሽሾ እጅ ቆሽሾ አይን ቆሽሾ ጆሮ ቆሽሾ በምረትና በንሳ ሳይታጠቡ በሰው ኃጢአት እየገቡ በሰው ሩክሰት እየገቡ ራስን ማቆሸሽ በእግዚአብሔር ፊት መቆም አይቻልም አንተ በአይን ፊት ያለውን እንሆ ወንድምህን በሱ ውስጥ ያለውን አይን ጉድፍ ትንኝ ላውጣ ምትል በአንተ ፊት አይን ውስጥ ግመል አይደለም ያለው በአንቺ አይን ውስጥ በሬነ ያለው በሌላ ውስጥ ያለችዋን ትንኝ ላውጣት ያለች ራስን መመልከት በእግዚአብሔር መታመን እንዴት ታላቅ ነገር ነው ይህይስ ተአምኖ በእግዚአብሔር በእግዚአብሔር መታመን ይበልጣል ለዚህ ነው የመከራ ውድሜ የሚረዝመው እንግዲ ልንገራችሁ ለዚህ ነው የኃጢአት የሩክሰት ዘመን ሰልጥ ነው ለዛ ነው መከራችን የሚበዛው ለዛ ነው ሰላም የምንጠብቀው ከሰው ስለሆነ የምንጠብቀው ከትውልዱ ስለሆነ የምንጠብቀው ከነከሌ ስለሆነ እግዚአብሔር ታዲያ እንዴት አድርጎ ይስጠን ያ ሰው ደግሞ ሊሰጣችሁ አይችል ሊያደርግላችሁ አይችል ወይ ቀጣፊውን ያመጣና ይሾምባችኋል ወይ ውሸታሙን ያመጣና ወንበር ዙፋን ይሰጠዋል ሲታመስ ይኖራል ከዛ አለቅ እንደዛ ነው የሚሆነው ስለዚህ በእግዚአብሔር አልታመንማ እንጂ እግዚአብሔር ይሰጠን ነበረ በእውነት ወደ እሱ አላቀናንማ እንጂ አይኖቹ ወደ እኛ ነበሩ ጆሮ ወደ እኛ ነበረ በአንደኛ ነገስት እንደተጻፈው ምንድን ያለው እግዚአብሔር ለሶሎሞን አይኖችና ጆሮዎች ለዘላለም በዚህ ቤት ይኖራሉ አይደል ያለው? እኛ ግን ወደ አይኑ አለንማ ይሄና ለጆሮዎቹም መልካም ነገርን በዚህ በኩል ሌላ ነገር ተናግረን ነው በዚህ በኩል ልንጸል እየመጣ ነው እንዴት ይስማው? ከአንድ ምንጭ ሁለት አይነቱ አይቀዳል እንዴ? አይቀዳም ደስ እንደ ዘራስ እንደ ነው የሚያገኘው ቡርቱካን የተከለ የተከለ ቡርቱካን ነው የሚያገኘው እንጂ ኮምጣጣ አያገኝም የሰራው ውጤት ነው ዛሬ በሀገራችን የሚሆነው የስራችን ውጤት ነው ዛሬ በቤተክርስቲያናችን የሚሆነው የስራችን ውጤት ነው ዛሬ በህብረተሰባችን ላይ የሚሆነው ይህይስ ተአምኖ በእግዚአብሔር ረ በእግዚአብሔር መታመን ይሻላል እነ በጦር ኃይላቸው በራሳቸው ጥበብ ይመካሉ እንደ ያስ በእግዚአብሔር መታመን ይሻላል ደብዳቤውን በመቅደስ ውስጥ መግለጥ ይሻላል ገለጠው ነው እኮ ያለው ደብዳቤውን በእግዚአብሔር ፊት ገለጠው ኢሳያስ ይሄ ለአንተ ነው አለው ያን እግዚአብሔር ሰማ ይለም እንዴ ልመናችንን ይስማን መድሃን ያለም ጸሎታችንን ይስማን መድሃን ያለም ካልተመለሰን አይሆንም ያ በሽተኛ ታዲያ ምን አለ ልትድን ተወዳለ ሆይ ሲለው ሰው የለኝም እንዴት ያሳዝናል ፊቱ ቆሞን ለት መድሃን ያለም ሰው የለኝም አሁንም ሰው ነው የሚያስበው አሁንም ዘመን ነው የሚያስበው አሁንም ስለ ሰው ነው የሚያስበው ፊቱ ያለው ሰማይና ምድርን የፈጠረ መሆኑን ረስቷል እኛ ሳረሳንም እግዚአብሔርን በእውነት አልረሳም ትውልዱ ፊቱ ያለውን እግዚአብሔርን አልረሳም ጴጥሮስ ፊቱ ያለውን ኢየሱስ ክርስቶስን ውሃው ላይ ቆሞ እያየው ነፋሱና ማበሉን አይቶ መስጠም አልጀመረም ዳሩ እኛ ከእሱ አንበልጥ መቼም ምረቱን ይላክልን እንጂ ከጴጥሮስ አንበልጥ ቸርነቱን ያድርግልን እንጂ እኛ ነገሩ የምንበልጠው ቅዱሳንም በአንድ ነገር ነው ሀሜተኛ እንደበት ይዘን ያደፈ እጅ ይዘን የቆሸሸ ልቡና ይዘን በሰው ልጆች ክፋት የረከሰ አይምሮ ይዘን በኃጢአት ነው የምንበልጣቸው ሌሎቹም ኃጢአተኞች ሆነው እኮ ስለ ሰው ሳይሆን የራሳቸውን ኃጢአት ይዘው እኮ እግዚአብሔር ሆይ ማለኝ እንደነ ምናሴ ያሉት ደግሞ እኮ ሚካኤል ልኮ ከብረት ቀፎ ውስጥ አውጥቷቸዋል እግዚአብሔር ሰው የለኝም አለ አሁንም ሰው ይጠብቃል 38 ዓመት ሙሉ ሰው ጠበቀ አሁንም ጌታን ሲያየው ጌታ ያኔ የ30 ዓመት ጎልማሳ ሆኖ አደለ ማስተማር የጀመረው ሲያየው በቃ ይሄማ እንግዲህ ደግሞ ተከታዮችም አሉት ነገ አንዱን ይልክልኝና ጠዋት መላኩ መጥቶ ሲባርከው መተ ጠዋት እንድታስገባው ተሸከመ ይልልኛል ብሎ የሚያስበው አሁንም ያነው በቃሉ ማድረግ ይችላል እግዚአብሔር እግዚአብሔር ሲያድን እኮ በቃሉ ዛሬ እኮ በአንድ ቀን ይለውጣል ሀገራችንን በአንድ ቀን ይለውጣል እኮ በቤተክርስቲያናችን ላይ የሚነሱ ጠላቶችን በአንድ ቀን ይለውጣል እኮ ዛሬ በዘር አስበው ህዝቡን የሚያምሱትን በአንድ ቀን እኮ ይቀየራል እግዚአብሔር አሮጊቶችን ያረዱትን ልቡናቸውን ይለውጣል እኮ ሰላምን ያመጣል እኮ ያደርጋል እኮ እግዚአብሔር ግን በሰው ነው ትምክታችን ይሄ ይስተአምኖ በእግዚአብሔር ረ በእግዚአብሔር መታመን ይሻላል ተነስ አልጋን ተሸከም አለው በቃ አለ ቀድነት አንድ ቃል ነች ከግዚያ በድግ 8 38 አመት መጻጉ አልጋውን ተሸክሞ መሄድ ጀመረ በሰንበት ቀን ይሉታል ሌሎቹ እሱ የሚያቀው መዳኑን ነው ጌታን መክሰስ ፈለጉ እዛ የነበሩት ፈሪሳውያን አሁን ጌታ ይከሰሳል ስለ ይከሰሳል አያችሁ ትውልድ ሲበላሽ ክፋት ብቻ ሲሰለጠን በሰንበት ቀን ልክ ለእግዚአብሔር የተቆረቆሩ ይመስላሉ ፈሪሳውያን አንዳንድ ሰዎች በሃይማኖታችን ውስጥ አሉ ለእግዚአብሔር የሚቆረቆሩ መስለው የሰው ስም ለማጥፋት ብቻ ለእግዚአብሔር የሚቆረቆሩ የሚመስላቸው ሰዎች አሉ ለሃይማኖት የሚቆረቆሩ ይመስላቸው ሰዎች አሉ በማህበር ተደራይተው በግሩፕ ተደራይተው በሰፈር ተደራይተው በጎሳ ተደራይተው ክርስቲያኗን የሚጠቅሙ እየመሰላቸው በዘር ሃይማኖቷን አንዲት የሆነችውን የሀገራችንን ቅድስና ለማጥፋት ዛሬ በሰፈር የተደራጁ ብዙ ናቸው በግል የተደራጁ ብዙ ናቸው በተዋህዶ ላይ ለመዝመት በኦርቶዶክስ እምነታችን ላይ ለመዝመት እችን ቅድስ ቤተክርስቲያን ለማጥፋት ለእግዚአብሔር የሚጠቅሙ እየመሰላቸው ስለ ራሳቸው የቆሙ ብዙዎች ናቸው እግዚአብሔር ልብና ኩላሊትን ይመረምራል መልስ ግን ይሰጣል እንዲህ አይነት ትውልድ አለ በሰንበት ቀን አልጋውን ተሸክሞ እንዴት ይሄዳል አሉ 8 38 ዓመት መጻጉ መዳኑን አይደለም እነሱ ያዩት እንዴት በሰንበት ቀን እንዴት በሰንበት ቀን ታድነዋለህ መቼም አምላካችን ያልደረሰበት ነገር የለም ዛሬ ለሁላችን እኮ ትምህርት የሚሆነን መራኒታችን ኢየሱስ ክርስቶስ ነው አብነታችን የእምነታችን ፈጻሚ ጳውሎስ አዋርያ እኔ ክርስቶስ እንደምመስል እናንተም እኔን ምሰሉ ይላል በዕብራውያንም ሁለት ስለ ቅዱሳን አባቶች ይነግረንና እምነታችንን ፈጻሚ ኢየሱስ ክርስቶስን ተከተሉት ይላል የደረሰበትን በፈሪሳውያን የደረሰበት በሰዱቃውያን የደረሰበት በመጸባህን የደረሰበት በፀሐፍት የደረሰበት በሮማውያን የደረሰበት በቄሶቹ በሊቀ ካህናቱ የደረሰበት መከራ በነሃና በነቀያፋ የደረሰበት መከራ በራሱ ወዳጅ በይሁዳ የደረሰበት መከራ አቤት ይሄ ትምህርት ነው እሱ አምላክ ነው አምላክ ነው እሱ እሱን ምንም አያገኙትም ፀሐይ ዛፍ ላይ ወጥቶ ዛፉን ብትመቱት ጻሁን ያገኘዋል የለም አያገኘውም አያገኘውም መጥረቢያው ጻሁን ሊቆርጠው አይችልም አይችልም ስለዚህ ዛሬም ብዙ አይነት ፈተናዎች መከራዎች በህይወታችሁ ሊመጡ ይችላሉ ከእግዚአብሔር ጋር ከሆናችሁ የምታሸንፉት እናንተ ናችሁ ሰው አይደለም መጠበቅ ያለባችሁ እግዚአብሔርን ነው መጠበቅ ያለባችሁ መፍትሄ የሚገኘው ያኔ ነው አልጋን ተሸከመና ሄዳለው ወዳውኑ አልጋውን ተሸክሞ ሄደ ይሄይስ تأمنوا بجزاهير بجزاهير متأمن يشعلل وزمرو لسمك لقول لقول جزاهير سمهن ما مسجن لسمه مسجن مع كربي بلت على يشعلل عندم جزاهير لقول سمهن مع مسجن يبلت على لقول سمهن النع مسجن وعلن ونجير بس مرتك شرنتهن بكر من ناقر يبلت على شرنتهن وسرك أكاني بلاليت مرتك ምረትህንና እውነትህን ቸርነትህን በማዓልትና በሌሊት መናገር ይበልጣል የሁላችሁ እንግዲህ የሚበልጠው ሄ ነው አንድ በእግዚአብሔር መታመን ነው ሁለት ወዘምሮ ለስም ከልውል ለእግዚአብሔር ስም ምስጋና ማቅረብ ነው ሶስት በቀንና በሌሊት እግዚአብሔርን ቸርነቱን ምረቱን ማሰብ ነው በምናችን ነው የምናስበው እንዴት ነው የምናስበው በዛ አሰርቱ አውታሪሁ መዝሙረ ማህሌ ቶመሰንቆ መታመሰግኑት መጀመሪያ የምታምኑት ሁለት የምታመሰግኑት ሶስት በጠዋትና በማታ በቀንና በሌሊት ምረተ ወጽድቀ ምረተከ ከወጽድቀ ወነጊር በጽባ ምረተ ምረትህን በጧትም በማታ ምናገራለሁ ወጽድቀ ከኒ በሌሊት በሌሊትም እንዲሁ አሰላስለዋለሁ በምኔ በዛ አሰርቱ አውታሪሁ መዝሙረ ማህሌ ቶመሰንቆ አለ ዳዊት አስር አውታር ባለው የምስጋና በገና እየደረደርኩ መሰንቆ እየመታሁ አመሰግናለሁ አስር አውታር ባለዋል ያ በገና የኔና የእናንተ የስሜት ህዋሳት ናቸው አስር አውታር ባለው በገና ማለት የስሜት ተዋሳት አስር ናቸው አምስት የአፍአ አምስት ውሳጣዊ ምን ማለት ነው አምስት የውጪ አምስት የውስጥ ብዙ ጊዜ ሳይንስ ያስተማራችሁ አምስቱን የስሜት ዋሳት የውጭውን ነው የውስጡን አያቀውም እግዚአብሔር ግን አስር የስሜት ህዋሳት ጆሮ ይሄ ዝም ብሎ የውጭ ጆሮ ብቻ አይደለም የውስጥ ጆሮ አለ አይን ይሄ የውጭው አይን ብቻ አይደለም የውስጥ አይን አለ አይነ ህሊና ይባላል እደ ልቡና ይባላል እጅ የስጋ እጅ አለ ባለፈው ትምህርት አይተናል አነስ እደዌ እጄን አነሳለሁ ያለው አንድ የልቤን እጅ ነው የስጋ የምእጅ ይነሳል አው ለመጽዋት ይዘረጋል ለጸሎት ይነሳል የልቤን እጅ ስለዚህ አንድ በእግዚአብሔር መታመን በአስሩም የስሜት ህዋሳት ሁለት ለስሙ ምስጋና በአስሩም የስሜት ህዋሳት ሶስት ወነጊር በጽፋ ምረተከ ምረቱን በየቀኑ መናገር አንድም ወጽድቀከኒ ከኒ በሌሊት ማመስገን በአስሩ ህዋሳት ባለው ሰውነት በገና ያለው ሰውነታችንን ነው የስሜት ህዋሳቱ እንደ በገናው ክር ናቸው በሃይማኖት ጸንቼ لجزافير مجسات اجزاهر ما مسكن يبالت عن على يهيس تأمنو بجزافير يهيس ما مسكن يهيس مراتو من ناجر يهيس لسو مزمر يهيس كسو هاي ما نوتجار سانتو منور انديسي هون بركة لهاجر بركة لبيت كريستيان بركة لبيت عشوف بركة تنبى بيت عشوف هجبا ድንግል ማርያም አትለያችሁ በቀኝ በግራ ትቁምላችሁ ከፊት ከኋላ ትምራችሁ ትከተላችሁ በልቡ ናችሁ ጋር ነግሳ ለዘላለም ትኑር ሱባኤውን በምህረት አስፈጽሞ የዘላለም በረከት የምናገኝበትን ረድኤት ያድለን ለብርሃነትን ሳይዋም ለመቤታችን ያድርሰን የትምህርት በነሐሴ ውስጥ በፍልሰታ ውስጥ የተሰጠ ትምህርት ነውና ሁሌም በየቀኑ ሊታሰብ የሚገባው ነውና እግዚአብሔር በየቀኑ በረከቱን ይስጣችሁ በሰው ከመታመን በእግዚአብሔር መታመን የእግዚአብሔርን ስም ማመስገን የእግዚአብሔር ረድኤት መጠበቅ ይቻላልና በምትሹት ሁሉ እግዚአብሔር ከእናንተ ጋር ይሁን አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን አሁንስ ልባችሁ ምን ነገራችሁ በእግዚአብሔር ላይ መደገፍ አይነግራችሁም በሰው ላይ ብትደገፉ በሀኪም ላይ ብትደገፉ ጠቢባን በተባሉት ብትደገፉ በፖለቲካ መሪዎች ብትደገፉ በተራ ሰዎች ብትደገፉ ይወድቃል እግዚአብሔር ግን አይወድቅም ልባችሁ ምን ነገራችሁ ከዚህ ከእግዚአብሔር ጋር መጽናትን አልነገራችሁም ስሙን ማመስገን አልነገራችሁም አንደ በታችሁን ከክፉ እንድትከለክሉ አሁን አልነገራችሁም አይናችሁ እስ ክፉ ከማየት እንድትከለክሉ በየጎለጎላችሁ በየፌስቡኩ በየዩቱቡ በማይሆን ነገር ስትደክሙ የነበራችሁ ሰዎች ምን ተማራችሁ ከእግዚአብሔር ጋር መሆን አይሻልም መቅደስ ሰውነታችሁን ከምታቆሽሹት በአስሩ ህዋሳት ዘምሩለት ለአምላክ ዘምሩለት ለንጉሱ ዘምሩለት ለኢየሱስ ክርስቶስ ለሀያሉ አምላክ ስሙን አመስግኑ ያኔ በረከት በቤታችሁ በረከት በልባችሁ በረከት በምትፈልጉት ስፍራ ሁሉ በስቶ ይኖራል አሜን ክብርም ምስጋናም ለሰራዊት ጌታ ለእግዚአብሔር ይድረሰው በቀጣይ የግብረገብነት ገብነት ትምህርት ቪዲዮ እንገናኛለን የዛሬው ትምህርት በዚህ ያበቃል ይህን ትምህርት ለሁሉም ሰው ማዳረስ የምትችሉት አንዱ መንገድ በዩቲዩብ ላይ ሰብስክራይብ እያደረጋችሁና ፎሎ እያደረጋችሁ ለሰው ሁሉ እንዲደርስ ማድረግ ነው አደርሱልኝ የእግዚአብሔርን ቃል ለሁሉም ለሁሉም ድህነትን ይላክልን አሜን የተቀደሰ ቀን አሜን